በመጨረሻም በሀገራችን በተለያዩ አካባቢዎች በተለይም በደቡባዊ የኢትዮጵያ ክፍል በየለቱ ከማዕድ ላይ የማይጠፉ የምግብ አይነቶች መካከል ከእንሰት የሚሰሩ የምግብ ውጤቶች ይገኙበታል በዘርፉ ጥናት ሰርቻሉ የሚለው አርባ ምንጭ ም በርካታ ሚሊየን ህዝብ ከለት ጉርሱ የሚጠቀመው ነገር ግን ምግብነት ደረጃ ላይ እንዲደርስ ከስድስት ወራት በላይ የሚጠይቅ አድካሚ ሂደቶችን የሚያልፈው እንሰት በቀላሉ ለምግብነት መዋል የሚያስችሉ ፈጠራዎችን መፍጠሩን ይናገራል ቅርቡ አርባ ምንጭ ከተማ የነበረው ዘነበ ኃይሉ ዝርዝር ዘገባ ሰናድቷል ለ እንመለሳለን ተመልካቾቻችን እንግዲህ በሀገራችን ኢትዮጵያ ከ ሚሊዮን በላይ ሰዎች ካንሰት የሚሰሩ ምርቶችን እንደ ቆጭ ያሉትን ይጠቀማሉ። ይሄ ምርት ግን ለመስራት በጣም ረጅም ሰዓታት ነው የሚፈጅ አንድን ቆጮ ለመስራት እናቶቻችን እህቶቻችን ከአንድ ቀን እስከ ሶስት ቀናት ሊፈጅባቸው ይችላል ከዚህ በተጨማሪ ደግሞ በጣም ጉልበትን የሚጠይቅና አድካሚ ስራ ነበር የተለያዩ ሳይንሳዊ ጥናቶች እዚህ ላይ ሲሰሩ ቆይቷል በሀገራችን ማለት ነው የ40 ምንጭ ዩኒቨርሲቲ እዚህ ዶር ዶርዜ መንደር አንድ ይህንን ማሻሻል ቴክኖሎጂ አስመርቋል ይህም ቴክኖሎጂ እንግዲህ ዛሬ ለይት አቀርቧል ዩስኤድ ወይም የአሜሪካ ተራዶ ድርጅትም ተሳትፎበታል እዚህ ዶርዚ መንደር ተገኝተንኛም በአርባ ምንጭ ዩኒቨርሲቲ የተሰራውን የማሻሻ ስራዎችን ወደ እናንተ እናደርሳለን አብራችን ቆዩ ማሽኖቹ አንደኛው የእንሰቱን የስረኛውን ክፍል ቆራርጦ ለምግብነት የሚያውል የሚፈጭ ውፍጮ ነው ያለው ሁለተኛው ደግሞ ያንን ይሄን የሰቱን የላይኛውን ክፍል ፍቆ እሱም የተፋቀው ወደ ምግብነት ይሄዳል በነገራችን ላይ ግን ደግሞ ቃጫ የምንለይበታለን ሁለተኛ ሌላ ማሽን አለ ማለት ነው እንደገና ሶስተኛም ደግሞ የሚጨምቅ ቡላውን ለማምጣት የሚጨምቅ ማለት ነው ፍሳሹን ከቡላው የሚለይ ማለት ነው ይህ በአገር አቀፍ ደረጃ እውቅና ያገኘው የአርባ ምንጭ ዩኒቨርሲቲ የፈጠራ ውጤት የእንሰት ውጤቶችን በየቀኑ ለምግብነት ለሚያውሉ ዜጋዎች ዘርፈ ብዙ ጥቅም ይዞ መምጣቱንም ነው ዋና ዳይሬክተሩ የሚገልጹት እናቶች አንድን እንሰት ለመፋቅ ብቻ እስከ 12 ሰዓት ይወስድባቸው የነበረውን ጊዜ ከ20 እስከ 30 ደቂቃ ማሳጠር ማስቻሉ የመሳሪያዎቹ የመጀመሪያ ጥቅም መሆኑም ነው የተጠቀሰው ከዚህም ሲያልፍ የተፋቀው እንሰት በመሬት ውስጥ ተቀብሮ እንዲብላላ እስከ ስድስት ወራት ድረስ የሚቆይ በመሆኑ ለምርት ብክነት ይጋለጥ ነበር የሚለው ዩኒቨርሲቲው ይህንንም ችግር ፈጠራው መቅረፍ ስለመቻሉ ነው የሚገልጸው ምርቱ የሚባክንበት ሁኔታ ይበዛል ለምንድ ነው በአብዛኛው ቦታ ላይ መሬት ውስጥ ነው የሚቀበረው ወይም ከመሬት ጋር በተያያዘ ሁኔታ ውስጥ ነው ጉድጓድ ውስጥ ነው የሚቀበረው በዚህ ምክንያት እርጥበት ይገባበታል የተለያየ ነገር ከመግባቱ የተነሳ ይባክናል በኋላ ላይ ንጹሁን ምግብ ለመውሰድ ሲሉ የጠቆረውን ይቆርጡታል በተለያየ መልኩ የተላ ወይ የሆነ ነገሩን እየቆረጡ እየቆረጡ ሲያስወጡት ንጹህ ምግብ ሆኖ የሚቀረው ትንሽ ነው የሚሆነው እስከ አባ አምስት ፐርሰንት ድረስ በጥናታችን እንዳየ ነው ያስተካክላል ለእንሰት ማብላያ የሚሆን ኮንቴነር በማዘጋጀት ይህንን የምርት ብክነት ማስቀረት መቻሉን የጠቀሰ ሲሆን 98 በመቶ ውጤታማ መሆኑንም አረጋግጫለሁ ብለዋል ከዚህ በተጨማሪም የ 0 ምንጭ ዩኒቨርሲቲ ወራትን ሲወስድ የነበረውን የእንሰት ማብላላት ሂደት ወደ ሰባት ቀናት ማውረድ የሚያስችል ተጨማሪ ግብት ስለመፍጠሩም ነው ዋና ዳይሬክተሩ አክሎ የገለጹትም በማብላላት ሂደት ውስጥ እንደየቦታው ቢለያይም ከሁለት እስከ ስድስት ወር ይፈጃል እንሰትን ማብላልቶ ምግብ ለማድረግ ማለት ነው ስለዚህ ይህንን ለመፍታት እርሾ ነው ያዘጋጀ ነው በሳምንት ውስጥ አብላልቶ ምግብ ሊሆን የሚችል እንሰት እናገኛለን አሁን እነዚህ የአርባ ምንጭ ዩኒቨርስ የጥናት ውጤቶች ታዲያ በማህበራት ለተደራጁ የአካባቢ ማህበረሰቦች እንዲከፋፈሉ መደረጉን የሰማን ሲሆን በከተማዋ በነበረን ቆይታ ወቅትም ተጠቃሚዎቹን ለማነጋገር ሞክረናል አሁን በዚህ ስንሰራ አንድ ሶስት አራት አምስት ሰው ያስፈልገዋል ግን በማሽኑ ማ አንዴ አሁን አንድ አስር ደቂቃ ወይ ሰላሳ ደቂቃ ሰአት እቺ አንዳን እንጨርሰዋለን። ያኛው ማሽኑ አንድ ሰዓት አይፈጅም ይሄማ እንኳን ህብረተሰው ሰው ከሌለ በጣም ነው የሚከብደው አራት ቀን ይጨርሳል አንድ ለአንድ ሰው ከባድ ነው ሰው ከባድ ነው ስለዚህ ነገሩ ይሄኛው በእጅ የተሰራው ማሽኑና ምድርና ሰማይ ነው እንሰት እንደ ሌሎች ሰብሎች የኬሚካል ማዳበሪያ ይፈልግም የሚለው የ40 ምንጭ ዩኒቨርሲቲም ወደ ምግብነት በመቀየር ሂደት ረጅም ጊዜና ድካም የሚፈልገውን የዘልማድ አሰራር የሚያስቀሩትን ፈጠራዎች ማስፋፋ ከተቻለ የሀገራችንን የምግብ ዋስትና በማረጋገጥ ረገድ የራሱ ጉሉ ሚና አለው ባይ ነው እንሰት ብዙ ከሰራንበት የአገሪቷንም የምግብ ችግር ይፈታል የምግብ ችግር ብቻ ሳይሆን ኒውትሪሽንስም ስለሆነ የኒውትሪሽን ችግር ነው የሚፈታል እንደገናም ደግሞ አሁን ባለበት ሁኔታ የሚበቅልባቸው ቦታዎች ኢንቫይሮንመንትን ሊጠብቅ በሚችል ልክ እንደ ዛፍ እንደ ማንኛውም ዛፍ ሊታይ ስለሚችል እንደውም እንደ አማራጭ ዛፍ ቢወሰድ አሁን አገሪቷን ግሪን እናደርጋለን ብለን በምንሰራው ግሪን ሌጋሲ ውስጥ እንሰት እንደ አማራጭ ቢገባ ችግኞቹ በየቦታው ቢተከሉ ሁለት ነገር ነው የምናገኘው አንደኛ ምግብ እናገኛለን ሁለተኛ አካባቢያችንን እንጠብቃለን ዩኒቨርሲቲው አክሎም በዘርፉ ባደረግኩት ጥናት ከንሰት ከሚሰሩ ባህላዊ ምግቦች በተጨማሪ ከንሰት ዱቄት እንደ ብስኩት ኩኪስ ና ኬክ የመሳሰሉ የምግብ አይነቶችን መስራት ይቻላል ብሏል እነኝህ ምርቶች በአለም አቀፍ አውደ ጥናቶች አቅርቤ ሰፊ ተቀባይነት አግኝቻለሁ የሚለው ዩኒቨርሲቲው ፑራቶስ ከተባለ አለም አቀፍ የምግብ አምራች ድርጅት ጋርም አብሮ ለመስራት ንግግር ስለመጀመሩ ነው ያሳወቀው ዩኒቨርሲቲ እስካሁን የአካባቢውን እናቶች በማህበር በማደራጀት ለ30 ማኅበራት ማሽኖቹን በማቅረብ ወደ ስራ ማስገባቱን የገለጸ ሲሆን በቀጣይ ደግሞ ከአሜሪካ የልማት ተራዶ ድርጅት ዩስኤድ ጋር በመተባበር ለ ማህበራት ማኅበራት ማሽኖቹን ለማቅረብ እየሰራ መሆኑን እና ያሳወቀው ከዩኒቨርሲቲው ጋር በአጋርነት እየሰራ የሚገኙ የስኤድ በበኩሉ የእንሰት ተክል ትኩረት ከተሰጠው የምግብ ዋስትናም በማረጋገጥ ረገድ ቀላል የማይባል አበርክቶ ይኖሯል ብሏል ከ25 ሚሊዮን በላይ ሰዎች በእንሰት ላይ ህይወታቸው እንደተመረኮዘ አውቅ ያለው ስለዚህ ምርታማነቱን ማሳደግ ከተቻለ ምን ያክል ሰዎችን መመገብ እንደሚቻል አስቡት በብዙ ሚሊዮኖች የሚቆጠሩ ሰዎችን የምግብ ዋስትና ማረጋገጥ ቻለን እንደማለት ነው በሌላ በኩል እንሰት በጣም ወሳኝ የምግብ ዘር ነው ነገር ግን እስከ ቅርብ ጊዜ ድረስ በቂ ትኩረት አላገኘም ነበር አሁን ግን በቂ ትኩረት እያገኘ መጥቷል የእንሰት ምርቶችን ለዓለም አቀፍ ገበያ በማቅረብ ኢኮኖሚያዊ ጥቅም ማግኘት እንደሚቻል የሚናገሩ የምርምር ውጤቶቹ ባለቤት የሆነው የአርባ ምንጭ ዩኒቨርሲቲም ለዚህ ደግሞ የእንሰት ተክልን በሰፊ መሬት ላይ ማልማትና ምርቶቹን ማቀነባበር እንደሚያስፈልግ ለዝግጅት ክፍላችን ተናግሯል